ስላችሁ ነው። እንግዲህ መቼም ሚስተር ነው እንዳናት ያው ተውቃላችሁ 12 ታመናችን ነው። ዛሬ ሰርፕራይዝ ያደርጋት ዛሬ እንግዲህ ሰው ለአሜሪካ ሰው ይላል ዛሬ ሰርፕራይዝ ያደርጋት ነው። ቆይ እንደውም አሁን ልደውልላት ቆይ ደውልላት ሰርፕራይዝ ነው። እናት ነይማ ደጅ ባብዬን ተቀበይ። ነይ አመድበት ቦታ አለ አንድ ቦታ አለ ነው ባብዬን ተቀበይ። አዎ መተናል። ነይ በር ላይ ነን ተሎ በይ በር ላይ። እሺ እሺ እንግዲህ ዛሬ አበቃ። ሰው ሁሉ ሰርፕራይዝ ነው ሁማይ ነው ሲባል ያለው እኔ ማናንሽ ሰርፕራይዝ ለምን 12 ዓመታችን ነው አርጋ ታነቁ በምን ላርጋት ይያልኩስ ነበር። ዛሬ በቃ ትደንስበት ይሄን አጋራ ማርካ ትደንስበት ታባቱ አራጋረ ባብ ያለም ነው ደዚ ነው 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 ደዚ ናገ ናገ ታን ናዲስ እናሳ እናት ነው እስ ከታንተ እናት ነው እየጠበቅናት እናት እየጠበቅናት አራ ሄበረት አከባጁ ኦ ሰርፕራይዝ አይውልሽ የበቃ ሰርፕራይዝ ነው። ሰው ሁሉ እንግዲህ ሰርፕራይዝ ያደርግ ነበር። ያውልሽ እኔ ማዘር ዴይ ምናምን ዴይ የፋዘር ዴይ ቫላንታይን ዴይ ማዘር ዴይ አላውቅልሽም። እኔ በራሴ ዴይ ይኸው ዛሬ ሰርፕራይዝ ላድርግሽው በራሴ ዴይ ተመስገን ጌታዬ። ይሄ ሰርፕራይዝ ማለት ይሄ ነው እኮ። ክፈቱ በእጅ የሚነካል ዝም ብሎ እንትን አይደለም። ተች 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 ነው ሰርፕራይዝ። አሁን ጌሳን ቆልሳ ነው ውሃ ይለቅ ውሃ ይለቅ ውሃ ይለቅ ግብ ይህን ልጅሽ አንነ ልጅሽ ግን ባብየን ባብየን ናሲ ናሲ ና አመከረ እንታ ቁሲ ና ና ወጭ አርግ። ይኸውልሽ እስ ልጁ ዞር ዞር ዝውር አርግ እንግዲህ ባይ እናትየ ባይ እናትየ ባይ እናትየ ባይ እናትየ ባይ እናትየ መግዲ ጉደኛ ታሬው ፋዘር ዴይ ምናምን አላውቅም። በራሴ ዴይ ነው ይሄ ቫላንታይን ዴይ ምናምን እንዲህ አላውቅም። በራሴ እኛ ግን የምናውቀው ሜዲ ናት። የወዛደሮች ቀን እሷ ሜዲ ነው። እዚህ ሀገር ዴይ ብዛው ባብየል ንጁ በላ ንጁ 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 አረ ከፈተው እስኪ ንጁ ሰይ ባብያለ በቃ ስቶፕ ሳይን ማየ